እንግዲህ ተመልካቾቻችን ዛሬ ደግሞ ኤፒሶድ 3 ላይ የምናየው እንዴት ኪውክ ሴሌክሽንን በመጠቀም አንድ ፎቶ ሁለት ፎቶን አንድ ላይ አሬንጅ አድርገን እንደምንሰራ አሳያችኋለሁ። እና የምናደርገው ነገር ምንድነው? ይሄኛውን ወንዝ ፓርት ወስደን እዚህኛው ላንድ ኤሪያ ላይ ማሳረፍ ነው የምንፈልገው። ስለዚህ ምንድነው የምናደርገው? ኪውክ ሴሌክሽን እዚህ W ሾርትከት W በመጠቀም ኪውክ ሴሌክሽን እንገባለን። እዚህ ጋር ፕላስ ማድረግ ላይ እንዳርሱ ልቀድስ ጀምሮ እና ብሩሽ ማሳደግ ማሰነስ ኤፒሶድ 1 ላይ ሳይቻችኋለሁ። ጀስት እንዲ የምንፈልገውን ኤሪያ ላይ እንዲ በመቁረጥ ከዛ ድራግ አድርጎ የቀጣይኛ ውስጥ መውሰድ ከዛ ልክ ስጠይቀን ፐርሚሽን መስጠት ጀስት ኢሎንጌት ማለት እና እዚህ ጋር አንድ ደግሞ ጫፉ ለማስተካከል ምንድነው የምንጠቀመው? ኮንትሮል ተጭነን እነዚህን ጫፎች ወደ ኋላ ዘንበል ማድረግ። ኮንትሮል ተጭነን እንዲህ ወደ ኋላ ወንዙን እናስተኛዋለን። እና ሌላ ምንድነው የምናደርገው? ጀስት ልክ ሲጨርሱ እዚህ ጋር ኦኬ እንደረሱ ልክ እንግዲህ አሁን እንዲህ ተቆርጦ አንድ ላይ ሲሆን ምንም ጀስት አሪፍ ነገር የማይመስልም። ልክ እዚህ ጋር ቀን ነው፣ እዚህ ጋር ደግሞ ወደ አመሻሽ አካባቢ ነው። ስለዚህ እዚህ ጋር ያለውን ብራይትነስ እንቀንሳለን። እዚህ ጋር ደግሞ ይሄ ልክ ኤዲት እንደተደረገ ይታወቃል። እዚህ ጋር የምትገኘውን ፓርት መደበቅ አለብን። ስለዚህ ምንድነው የምናደርገው? የዚህኛውን ብራይትነስ ትንሽ እንቀንሳለን። የሁለተኛው የላየራችን ማለት ነው። የዚህኛውን ብራይትነስ መቀነስ አለብን። እዚህ ጋር እቺኛው ምልክት እንገባና ጀስት ብራይትነስ ወይም ደግሞ ከዚህ ውስጥም ታገኛላችሁ። የአጀስትመንት በሚለው ውስጥ ብራይትነስ ወይም ድራስት ማግኘት ትችላላችሁ። ግን ሾርት ከቱ ጀስት እዚህ ጋር ገብታችሁ ብራይትነስ ከዛ ብራይትነሱን መቀነስ አለብን። ጀስት አመሻሽ ነገር ማስመሰል አለብን። ኮንትራስቱን ማስተካከል አለብን። እንደዚህ ነገር አድርገን ከዛ እቺኛውን ኤክስ እንላታለን። የዚህኛውን ብራይትነስ መጨመር ብንፈልግ ለምሳሌ ከላይ ማድረግ ነው። ብራይትነሳችን ከላይ ካደረግን የዚህኛው ይቀነሳል አብሮ። ግን መቀነስ የምንፈልገው እኛ የታችኛው ስለሆነ ከሱኛ ከዚህኛው በላይ እናደርጋለን ማለት ነው። አሁን ደግሞ የቀረን ፓርት ምንድነው? እዚህ ጋር ጉም ነገር መፍጠር አለብን። እቺኛው ነገር እንዳትታይ። ስለዚህ ጉም ነገር ለመፍጠር ምንድነው? እዚህ ጋር ላየር መክፈት አለብን። ፍሪ ላየር አለ እዚህ ጋር እንደምታዩት ፍሪ ላየር አለ። እሱን ነገር እንከፍትና ብሩሻችንን እንወስዳለን። እዚህ ጋር ብሩሻችን በሾርትከት ቢ እናገኛለን። እዚህ ጋር እንገባና ከለር ፒከር አለ። እቺኛውን እዚህ አካባቢ እነካና እዚህ አካባቢ እንዲመስልልን ጉማችን ወስደን እናስተካክልና ብሩሽ ሳይዛችንን እናሳድጋለን። እዚህ ጋር ኦፓሲቲ መቀነስ እንዳረሱ 100 ላይ ከሆነ ሶሊድ ከለር ስለሚሰጠን ጀስት ለምሳሌ እንዲህ ጋር 100 ላይ ሶሊድ ከለር ይሰጠናል። ስለዚህ 100 ላይ ያስፈልገናል። ጀስት ኦፓሲቲውን ቀንሰን ነው መስራት ያለብን። ብሩሽ ሳይዛችንን እናሳድግ። ከዛ እንደዚህ ነገር እንቀባለን። ከስ ብለን ጉም ነገር መምሰል አለበት። እዛ አካባቢ እንዳይታይ ቆርጠን ያስገባነው ቦታ ጉም ነገር እንዲመስል ጀስት እንደዚህ አድርገን ጉም ነገር እናስመስላለን። ቢያንስ አሁን የሆነ የራሱ ገጽታ ነገር ይዟል። አሪፍ ነገር አለ። ሌላ አሁን ደግሞ እቺኛውን ነገር የዚህኛውን ጉም ሪፍሌክሽን ወደ ላይ መውጣት ስላለበት እናደርጋለን። ሌላ ላየር እንጨምራለን። ሌላ ላየር እንጨምርና እናደርጋለን። ኦፓሲቲያችን እንቀንሳለን ነው። ጀስት ኦፓሲቲ እንቀንሳለን። የዚህኛውን ከለር ትንሽ ወደ ላይት ነገር እንወስዳለን። ከዛ ብሩሻችንን እናሳድጋለን። እንዲህ ካደረግን በኋላ ምንድነው ቀጣዩ ስራችን? እንዲህ እንቀባለን። ከቀባን በኋላ እዚህ ጋር የሆነች እዚህ ጋር አለ። እዚህ ጋር ከዚህ ምንድነው ኦቨርሌይ የምለውን እንመርጣለን። ኦቨርሌይ ልክ ስናደርገው ወይም ደግሞ ሃርድ ላይት ነገር እንወስዳለን። ወይም ሊኒየር የታለ ሊኒየር ላይት ሊኒየር ነገር ያስኬደናል። ሊኒየር ላይት የምለው ላይ እናደርጋለን። ልክ ትንሽ አሁን ተመሳሳይ ነገር እንጣል እንደቀጠል ለማያስመስልም
እና በእንደዚህ አይነት ሁኔታ ፎቶ አንድ ላይ ሁለት ፎቶ አንድ ላይ አሬንጅ ማድረግ እንችላለን ኪክ ሴሌክሽን በመጠቀም። ኪክ ሴሌክሽን ጀስት እዚህ ጋር ለመቁረጥ ነው የጠቀመ። ከዛ ጀስት ድራግ አድርገን እዚህ ውስጥ እንወስዳለን እና ስቴፖችን በመከተል ደግማችሁ ማየት ትችላላችሁ። ስላዳመጣችሁ አመሰግናለሁ።